ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉ ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። በርካታ የዩቲዩብ ቤተሰቦቻችን በአዲስ አበባ የሚከናወነው የልማት ኮሪደር የሚነካቸውን ወይም የሚያካትታቸውን ስፍራዎች በተመለከተ ጥያቄዎችን እያቀረቡልን ይገኛሉ። ይህንን በተመለከተ በመንግስት የተዘጋጀ አንድ ባለ 318 ገጽ ዝርዝር የማስተር ፕላን ዶክመንት ለመመልከት ችለናል። በዚህ ዶክመንት ላይ ፕሮጀክቱ የሚያካትታቸውን ቦታዎች በዝርዝር ተቀምጠዋል። በዚህም መሰረት ፕሮጀክቱ ከፒያሳ ጀምሮ ወደ ብሔራዊ ሜክሲኮ አደባባይ፣ ሳር ቤት ጎተራ አድርጎ ወሎ ሰፈር እንደሚደርስ አውቀናል። የኮሪደር ልማቱ የአድዋ ድል መታሰቢያ ሙዚየም ዙሪያ ከአድዋ ድል 4 ኪሎ፣ ከ4 ኪሎ በቀበና መገናኛ፣ ከ4 ኪሎ ቦሌ አየር ማረፊያ፣ ከቦሌ ድልድይ መገናኛ፣ ከመገናኛ ሲኤምሲ እና ከሜክሲኮ እስከ ወሎ ሰፈር ያለውን የሚሸፍንና 40 ኪሎ ሜትር የሚያካልል መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። በዚህ ብቻ ሳይወሰን ግን በአንዳንድ ቦታዎች አደጋ ሲደርስ ለመከላከል የማያስችሉ ለበሽታ የሚዳርጉ አካባቢዎች ናቸው ተብለው የተለዩ በመኖራቸው በእነዚህ አካባቢዎችም ገባ ተብለው የሚታደሱ ቦታዎች እንደሚኖርም ከንቲባዋ ተናግረዋል። ፕሮጀክቱ 5 ክፍለ ከተሞችን ማለትም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ፣ ላፍቶና ቦሌን የሚያካትት ይሆናል። በአጠቃላይ 40 ኪሎ ሜትር ርዝመት ሲኖረው የፕሮጀክቱ ቦታ ስፋትም 460 ሄክታር ይደርሳል ሲል ያገኘነው ዶክመንት ያሳያል። ፕሮጀክቱን ለመፈጸም ተሞክሮዎች ከብራዚል፣ ከኮሎምቢያና ከእንግሊዝ መወሰዳቸውን ይሄው የተገኘው መረጃ ያሳያል። በቅርስነት የተመዘገቡ ህንፃዎችም ታሪካቸው ተጠብቆ ይበልጥ ሳቢ እንዲሆኑ እንደሚሰራ በዶክመንቱ ላይ ይፋ ተደርጓል። በፕሮጀክቱ መስመር ላይ ታሪካዊ ህንፃዎች ተብለው የተቀመጡት የአዲስ አበባ ከተማ አስተዳደር ጽህፈት ቤት፣ የድሮ ፖስታ ቤት፣ ባንኮ ዲ ሮማ፣ ሴጣን ቤት፣ እንደ ሊሴ ገብረ ማርያም ያሉ ትምህርት ቤቶች፣ ፖስታ ቤት፣ ኢትዮ ኩባ ወዳጅነት ፓርክና ክቡ የኢትዮጵያ ንግድ ባንክ ህንፃዎች ናቸው። በተጨማሪም ደግሞ በቅርስነት የተለዩ እንደ ሲኒማ ኢትዮጵያ፣ ሀገር ፍቅር፣ ሸዋ ሆቴል፣ ሲቲ ኮንቬንሽን፣ የሀብተ ጊዮርጊስ ዲነግዴ ቤት፣ የቀድሞዎቹ ማዘጋጃና ፖስታ ቤት ታድሰው ባሉበት እንደሚቀጥሉ ታውቋል። የዲፕሎማቶች ሰፈር የሚባል ፕሮጀክትም በዚሁ ልማት ኮሪደር ውስጥ የተካተተ ሲሆን ዲፕሎማቶች ብቻ የሚኖሩባቸው ኤምባሲዎች፣ ቆንስላዎችና ተያያዥ አገልግሎት መስጫዎች በአካባቢው ይገነባሉ ተብሎ ይጠበቃል። በአዲስ አበባ በመከናወን ላይ የሚገኘው የልማት ኮሪደር ስራን በተመለከተ የልማት ኮሪደር ስራዎቹ በአምስት ኮሪደሮች ተለይተው ግንባታቸው በመፋጠን ላይ ይገኛሉ ሲል የአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤት አስታውቋል። ይህም እንግዲህ ከዚህ በፊት ከነበረው በጣም ከፍተኛ መሆኑን ያሳያል። ከዚህ በፊት አራዳ ክፍለ ከተማ ላይ በሰፊው ሲካሄድ መቆየቱና ፒያሳ ላይ 4 ኪሎን ይዞ እንደሚከናወን መገለጹ የሚታወቅ ነው። አሁን ላይ ግን አብዛኛዎቹ ክፍለ ከተሞችን በመያዝ 4 ክፍለ ከተሞችን ጨምሮ 5 ክፍለ ከተሞችን ይዞ እንደሚከናወን ነው ያገኘነው መረጃ የሚያሳየው። ከሰሞኑም አያት ዞን አንድ ውስጥ የሚገኙ ዘመናዊ የሚባሉ መኖሪያ ቤቶች ለሰማይ ጠቀስ ግንባታዎች ሲባል ተነሱ መባሉ የልማት ኮሪደሩን ስፋት ያሳያል ተብሏል። በቦሌ ክፍለ ከተማ ጉርድ ሾላ አካባቢ አስፋልት ዳር ያሉ መኖሪያና ንግድ ቤቶችን በተለያየ መጠን ተለክተው እንዲፈርሱ መደረጉም ተዘግበዋል። ቤቶችን የማፍረሱ ጉዳይ ቀጣይ መሆኑንም ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። የልማት ኮሪደር ስራዎቹ ሲጠናቀቁ ለከተማችን ተጨማሪ ውበት ብቻ ሳይሆን ተጨማሪ የገቢ ማስገኛም ይሆናሉ ሲል የአዲስ አበባ ከንቲባ ጽህፈት ቤት አስታውቋል። የልማት ኮሪደሩ በሁሉም ክፍለ ከተማዎች እንደማይካሄድም ተገልጿል። የኮሪደር ልማት በማይካሄድባቸው አካባቢዎች ላይ ነዋሪዎች በልማት ምክንያት ሊነሱ ነው በሚል የሚናፈሰው መረጃ ሐሰተኛ መሆኑን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል። አሁን በኮሪደር ልማቱ የተያዘው ስራ መጠናቀቅ አለበት ያሉት አቶ ጃንጥራር ለአሁኑ ሌላ የኮሪደር ልማት ውስጥ እንገባለን ብለን ምንም አይነት እቅድ አልያዝንም ሲሉ ተናግረዋል። የአሁኑ የልማት ስራ ታይቶ ጥቅሙ በሚያመዝንበት ሁኔታ ወደፊት በሌሎች አካባቢዎች ሊቀጥል እንደሚችል ግን ምክትል ከንቲባው ተናግረዋል። ነገር ግን በሁሉም አካባቢ የማፍረስ ስራው ይከናወናል የሚለው መረጃ ግን ትክክል አይደለም ሲሉ
አስረግጠው ተናግረዋል። አሁን በሚለማው የኮሪደር ልማት አካባቢም መስተዳደሩ አቅም አንሶት ካሳና መሬት መስጠት የማይችልበት ሁኔታ ከተፈጠረ ነዋሪዎች እዛው ባሉበት ሊቀጥሉ ይችላሉ ብለዋል። ይህ በሌለበት ሁኔታ ግን ማፍረስ ትክክል አይሆንም ሲሉ ምክትል ከንቲባው ተናግረዋል። በሌላው መረጃችን ደግሞ ወደ አውሮፓ በስደት ለመሄድ ያሰባችሁ አዲስ የህግ ማሻሻያ በመውጣቱ ጥንቃቄ እንድታደርጉ መባሉን ሰምተናል። የጥገኝነት ጥያቄያቸው ውድቅ የተደረገባቸው ስደተኞች በ12 ሳምንታት ውስጥ በግዳጅ ወደ ሀገራቸው ይመለሳሉም ተብሏል። ከዓመታት ድርድር በኋላ የአውሮፓ ፓርላማ የህብረቱን የስደተኞችና የጥገኝነት ደንቦችን የሚያጠናክር ትልቅ ማሻሻያ ማጽደቁን ተሰምቷል። የአውሮፓ ህብረት የጥገኝነትና የፍልሰት ስምምነት በሁለት ዓመት ውስጥ ተግባራዊ ይሆናል ተብሏል። አዲሱ ህግ የጥገኝነት ጥያቄ ሂደትን ለማፋጠንና መደበኛ ያልሆኑ ስደተኞችን ደግሞ ወደ ሀገራቸው የሚመለሱበትን ሁኔታ ለመጨመር የታለመ መሆኑ ተጠቁሟል። አዲሱ ህግ የአውሮፓ ህብረት አባል ሀገራት የጥገኝነት ጥያቄዎችን ኃላፊነት እንዲጋሩም ያደርጋል። የአውሮፓ ህብረት ስምምነቱ በአባል ሀገራት መካከል ያለውን የጋራ ግዴታና ከተለዋዋጭ ኃላፊነት ጋር ያጣመረ ነው ብሎታል። ምንም እንኳን አንዳንድ የአውሮፓ ህብረት ሀገራት የተወሰኑ የስምምነቱን ክፍሎች ቢቃወሙም በሚያዝያ ወር መጨረሻ በሚደረግ የድምፅ አሰጣጥ የአብዛኛውን እሽታ ያገኛል ተብሎ ይጠበቃል። በቀረበው ህግ መሰረት የአውሮፓ ህብረት 27 አባል ሀገራት በሺዎች የሚቆጠሩ ስደተኞችን ከጣሊያን፣ ግሪክ እና ስፔን ካሉ የድንበር ሀገራት እንዲወስዱ ወይም ደግሞ በምትኩ ተጨማሪ የገንዘብ ድጋፍ ለእነዚህ ሀገራት እንዲያቀርቡ ይጠበቅባቸዋል። በአዲሱ ስምምነት መሰረት የማያሳምን የጥገኝነት ጥያቄ አቅርበው ተቀባይነት የማግኘት እድል የሌላቸው ስደተኞች ወደ አውሮፓ ህብረት ግዛት ሳይገቡ ጉዳያቸው በፍጥነት መታየት አለበትም ይላል። በስምምነቱ መሰረት እንግዲህ የጥገኝነት ጥያቄዎችን ቢበዛ በ12 ሳምንታት ውስጥ ለመጨረስ እቅድ ተይዟል። የጥገኝነት ጥያቄያቸው ውድቅ የተደረገባቸው ደግሞ በተመሳሳይ በ12 ሳምንታት ጊዜ ውስጥ በግዳጅ ወደ ሀገራቸው መመለስ ይኖርባቸዋል ተብሏል። ስደተኞች ወደ አውሮፓ ህብረት ሀገራት ከመግባታቸው በፊት ባሉት 7 ቀናት ውስጥ ጠንከር ያለ የማጣራት ሂደት ይደረግባቸዋል። ይህም የጤናና የደህንነት ፍተሻዎችን ይጨምራል ተብሏል። ይህ ህግ በበርካታ የአውሮፓ ሀገራት ድጋፍ ሲያገኝ፣ አንዳንዶች ደግሞ ተቃውመውታል። በመጨረሻው መረጃችን ደግሞ 4.1 ሚሊዮን ዜጎች በቴሌብር የብድር አገልግሎት ተጠቃሚ መሆናቸውን እንመለከታለን። ቴሌብር ወደ አገልግሎት ከገባ ወዲህ በአገልግሎቱ 4.1 ሚሊዮን ዜጎች የብድር አገልግሎት ተጠቃሚ መሆናቸውን ኢትዮ ቴሌኮም አስታውቋል። በኢትዮ ቴሌኮም የሞባይል ገንዘብ ወኪልና ዳይሬክተር አቶ በላይሁን አራጋው በመተግበሪያው 1.2 ሚሊዮን ተጠቃሚዎች ቁጠባ እየቆጠቡ እንደሚገኝ ተናግረዋል። የብድር አገልግሎት ተጠቃሚ ከሆኑት መካከል 521,000 የሚሆኑት ሴቶች መሆናቸውንም ነው የገለጹት። በዚህም 951 ሚሊዮን ብር ለሴቶች ብድር መሰጠቱን ዳይሬክተሩ ተናግረዋል። አገልግሎቱ ብድርን ያለማስያዣ እየሰጠ መሆኑ የተጠቃሚዎች ቁጥር እንዲጨምር ምክንያት መሆኑንም ጠቅሰዋል። ብድር በመመለስ ረገድም አብዛኛዎቹ ተጠቃሚዎች በተቀመጠው ቀነ ገደብ እየመለሱ እንደሚገኝ ያገኘነው መረጃ ያመለክታል። ቴሌብር ወደ ስራ ከገባበት ጊዜ ጀምሮ 1.7 ትሪሊዮን ብር እያንቀሳቀሰ እንደሚገኝ መግለጹ የሚታወስ ነው።